ሰላም ጤና ይስጥልኝ ክቡራና ክቡራት ተመልካቾቻችን ከትዲን ቴሌቪዥን ዜና ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ ያክብሩት ግብዣችን ነው። ለበርካታ ወራት ሲሰለጥኑ የቆዩ የትዲን ሰልጣኞች የድርጅቱ ሊቀመንበር በተገኘበት በደማቅ ሁኔታ ተመረቁ። ለበርካታ ወራት ሲሰለጥኑ የቆዩ ብዛት ያላቸው የትዲን ሰልጣኞች ግንቦት 7 2006 ዓ.ም ተመረጡ። የድርጅቱ ሊቀመንበር ታጋይ ጓድ ሞላስገዶምና ሌሎችም የሰራዊቱ አመራሮች በተገኙበት በደማቅ ሁኔታ መመረቃቸውን ሪፖርተራችን ከስፍራው ዘግቧል። ግንቦት 7 2006 ዓ.ም ተመረጡ። እኩለ ቀን የተጀመረው የሰልጣኞች ምረቃ በዓል አከባበር ስርዓትን በአማረና በደመቀ ሁኔታ እንደተከበረና ሰልጣኞቹም በበኩላቸው በበዓሉ የተዘጋጀበት ስፍራ በሞራልና በወኔ እየጨፈሩ የምረቃ በዓላቸውን ያደመቁት ሲሆን የትዲን የባህል ቡድንም የተለያዩ ገድላዊና ቀስቃሽ ጣዕመ ዜማዎችን እንዳቀረቡና ተመራቂዎችም በበኩላቸው የተለያዩ ግጥሞች በማቅረብ ለበዓሉ ድምቀት ተጨማሪ ድባብ እንደፈጠሩለት የደረሰን መረጃ አመልክቷል። የድርጅታችን ሊቀመንበር ታጋይ ጓድ ሞላስገዶም በበዓሉ ላይ ተገኝቶ ተመራቂ ሰልጣኞች ለበርካታ ወራት ስልጣናውን በሚወስዱበት ጊዜ ያጋጠማቸውን ሰው ሰራሽና ተፈጥሮ መሰናክሎች በጽናትና በወኔ ያልፈው ለዚህ የምረቃ በዓል መድረሳቸውን በመስጋና ከገለጸ በኋላ አሁንም በስልጣናው ጊዜ ያሳዩትን ጥንካሬና የጀግንነት መንፈስ በተለያዩ የሰራዊት ክፍሎች ተቀላቅለው በወኔና በሞራል በርትተው እንዲገሰግሱ በአጽንኦት ለተመራቂዎቹ መልእክቱን አስተላልፏል። በመረቃ ስነ ስርዓቱ ላይ የማሰልጠኛው ሐላፊ ጓድ ጎይቶም ነጋሽም ለተመራቂዎችና ለአሰልጣኞች እንኳን ለመረቃ በዓላችሁ በሰላም አደረሳችሁ ካለ በኋላ ንግግሩን በመቀጠል ለተመራቂ አህዱ ረመጽ በስልጣና ላይ ያሳዩትን ጽናትና ተነሳሽነት በቀጣይም ድርጅታችን በሚያስተማራቸው ስራ ላይ በንቃትና በትኩረት የድርጅታቸውን አላማ ከግቡ እንዲያደርሱ መልእክቱን እንዳስተላለፈ ከማሰልጠኛው ሪፖርተራችን ጨምሮ አስረድቷል። ይበንዲ እንዳለ ሰልጣኞቹ በበኩላቸው ለበርካታ ወራት የተሰጣቸውን ሁለንተናዊ ስልጣና ጨርሰው ለዚህ ምረቃ በዓል መድረሳቸውን በደስታ በመግለጽ የነበረውን ስልጣናን በሚገባ እንደተከታተሉና በአሁኑ ሰዓትም በወታደራዊ ታክቲክና በአካል ብቃት እንዲሁም የፖለቲካው ያቅማቸው በአስተማማኝ ሁኔታ ተገንብቶ እንደሚገኝ አስታውቀው ከማሰልጠኛው እንደወጡም በህዝብና በድርጅቱ የተሰጣቸውን አደራና ያነገቡትን ህዝባዊ አላማ ለማሳካት ደከመኝ ሰለቸኝ ሳይሉ ሌት ተቀን እንደሚሰሩ ቃል ገብተዋል። በሰሜን እዝ የሚገኙ ወታደሮች በተደጋጋሚ ሲያካሂዱት የቆዩትን ከውትድርና አሰናብቱን የሚል ተቃውሞ ወደ ከፋ ሁኔታ እንዳይሸጋገር የሰጉ የወያኔ ኢህአዴግ መሪዎች ለስሙላና ለማረጋጋት ብለው ጥቂት ወታደሮችን እንደሸኙ ታወቀ። በመረጃው መሰረት በሰሜናዊ ምስራቅ እዝ በ25ኛ ክፍለ ጦር የሚገኙ የመከላከያ ሰራዊት አባላት ከውትድርና ሸኙን የሚሉ ተቃውሞችን ለማረጋጋት ሲሉ ከአንድ ሬጅመንት ከ60 እስከ 70 የሚሆኑ ወታደሮችን እየሸኙአቸው እንዳሉ ለማወቅ ተችሏል። በማስከተልም እነኚህ በ25ኛ ክፍለ ጦር የሚገኙ ወታደሮች በፊናቸው ስርዓቱ ያደረገው ባለው ተግባር ደስተኞች አለመሆናቸውን ሲገልጹ ይህ ለኛ ለማታለልና ለስሙላ ያደረጋችሁት እንጂ ጥያቄያችንን ሰምታችሁ የመለሳችሁት አይደለም። በዚህ መሰረትም ደግሞ እያሰናበታችሁት ያለው የሰራዊት ብዛትና ጥያቄ ከቀረበው ጋር የሚመጣጠን አይደለም፣ በጣም ትንሽ ነው እያሏቸው እንዳሉና በዚህ መሰረትም ጥያቄዎቻቸውን ያልተመለሱላቸው የሰራዊቱ አባላት አሁንም አሰናብቱን እያሉ ተቃውሟቸውን እየቀጠሉ እንዳሉ መረጃው አክሎ አስረድቷል። በአማራ ክልል የሚገኙ የቅማንት ብሔረሰብ በብሔራችን እንድንተዳደር መብታችን ይከበር በማለት
ግንቦት 3 2006 ዓመተ ምህረት የተቃውሞ ሰላማዊ ሰልፍ እንዳካሄዱ አመለከተ። ምንጮቻችን በላኩልን መረጃ መሰረት እነዚህ በአማራ ክልል የሚኖሩ ይቅማንት በየረሰብ እርስ በርሳችን መተዳደር አለብን በማለት በተደጋጋሚ ወደ ክልል ምክር ቤት አቤቱታቸውን ሲያቀርቡ የቆዩ ቢሆንም የሚሰማቸው የመንግስት አካል ባለማግኘታቸው ግንቦት 3 2006 ዓመተ ምህረት በጎንደር ከተማ የተቃውሞ ሰላማዊ ሰልፍ እንዳካሄዱ ታወቀ። መረጃው ጨምሮ እንደሚያስረዳው የወያኔ ኢህአዲግ አፋኝ ስርዓት የነበረውን የተቃውሞ ሰላማዊ ሰልፍ ለመበተን እንደ ልማዱ ተላላኪ ወሮበላ ፖሊሶችን አስተማርቶ ሰልፉን ለመበተን በመከረበት ጊዜም ህዝቡ መሳሪያ ከታጠቁት ፖሊሶች ጋር በድንጋይና በዱላ በመግጠም በከተማዋ ከባድ ግጭት ተፈጥሮ እንደነበር ሊታወቅ ተችሏል። የመብት ጥያቄ ባነሱት በቅማንት ብሔረሰብ ሰልፈኞችና በስርዓቱ ፖሊስ መካከል በተፈጠረው ከባድ ግጭት ከቅማንት ብሔረሰብ 7 ሰዎች የሞቱ ሲሆን ሰልፉን ለመበተንና ለመጨፍጨፍ ከመጡት ተላላኪ የስርዓቱ ፖሊሶች ደግሞ 3 እንደተገደሉና ግጭቱም እስካሁን ሊረጋጋ እንዳልቻለ ለማወቅ ተችሏል። በትግራይ ምስራቃዊ ዞን ኢሮብ ወረዳ በሁሉም ቀበሌዎች የሚገኙ የስርዓቱ ካድሬዎች በጉቦና በስርቆት ተግባር ላይ ስለተሰማሩ የወረዳው ነዋሪ ህዝብ ምሬቱን እያሰማ እንደሚገኝ ታውቋል። ምንጮቻችን በላኩት መረጃ መሰረት በኢሮብ ወረዳ የሚገኙ የስርዓቱ ካድሬዎች የሀገርና የህዝብን ሀብት በማጠፋፋት ስራ እንደተሰማሩ በመግለጽ የህዝቡ ምሬት ያሰጋቸው የወረዳው አስተዳዳሪዎች ለማስመሰልና ህዝብን ለማታለል ከግንቦት 9 እስከ ግንቦት 14 2006 ዓመተ ምህረት ለተከታታይ ስብሰባ ያካሄዱ እንዳሉ ታውቋል። የሀገርና የህዝብን ገንዘብ የማጥፋፋት ሂደትን የሚመለከት በወረዳው አስተዳዳሪዎች እየተካሄደ ያለው ስብሰባ አሁንም እየቀጠለ እንደሚገኝ የገለጸው መረጃው በስርቆትና በማጥፋፋት ተግባር ላይ እጃላቸው ከተባሉት የወረዳው ካድሬዎች መካከል ስዩም ኡመር፣ አዲ ኡመር ወሉ፣ በርሃ ሀጎስ፣ ንጉስ አብርሃ የተባሉት የሚገኙባቸው ሲሆን ስብሰባውን እየመራ ያለው አዲ ኡመር ወሉ ራሱ በዚህ ተግባር ላይ የተሰማራ ሲሆን ግምገማውን የሚከታተሉት ደግሞ የኢሮብ ወረዳ ወጣቶች ሊቀመንበር ወዲ ካሳይ፣ የወረዳው አፈጉባኤ ንጉስ ካሳይ፣ የወረዳው ጸጥታ ኃላፊ ወለ ገብርኤል ማሃሪ፣ የወረዳው አቃቢ ህግ ዳዊት የተባሉ የስርዓቱ ካድሬዎች እንደሆኑ ምንጮቻችን አስታውቋል። የነበሩን የዜና ወጃዎች እነዚህን መስሉ ነበር። ስለተከታተላችሁን እናመሰግናለን። ሰላም።